ሄሎ እንዴት ናችሁ የአሃቲው ቤተሰቦች? አሃቲው እንደተለመደው ለሃይ ስኩል ተማሪዎች ለ9ኛ እና 10ኛ ክፍል የማትስ የፊዚክስ እና የኬሚስትሪ ቱቶሪያሎችን ይዞ መጥቷል። ከዚህ በፊት ሰብስክራይብ ያላደረጋችሁ ተማሪዎች ዩቲዩብ ላይ በመግባት አሃቲው 24 ብላችሁ በመጻፍ ሰብስክራይብ እንድታደርጉና ቱቶሪያሎችን እንድትከታተሉ ጠይቃለሁ። ወላጆችም ተማሪዎች አሃቲው 24 እንዲጠቀሙ ውጤታቸውን እንዲያሻሽሉ ሁኔታዎች እንድታመቻቹ ጠይቃለሁ። መልካም ጊዜ። የዛሬው ከማትስ ግሬድ 10 ኦፕሬሽን ኦን ፖሊኖሚያልስ የሚል ቶፒክ ላይ ያለን። ያው እንደምታውቁት ባለፈው ሊኒየር ፈንክሽን ላይ እንዳየኑ እነዚህ ኦፕሬሽኖች መደመር ሊሆኑ ይችላሉ፣ አዲንግ ኦፍ ፖሊኖሚያልስ መቀነስ ሊሆኑ ይችላሉ፣ ሰብትራክቲንግ ፖሊኖሚያልስ ኤንድ ፋይንዲንግ ዘ ዲፍረንስ ሊባዙ ይችላሉ፣ ፋይንዲንግ ዘ ፕሮዳክት ኦፍ ፖሊኖሚያልስ ኦር ሊካፈሉ ይችላሉ። ደምረን የምናገኘው የሁለት ፖሊኖሚያሎችን ኤፍ ኦፍ ኤክስ እና ጂ ኦፍ ኤክስ ደምረን የምናገኘው ውጤት which we call f plus g of x is called sum። ይሄ ድምር ይባላል። sum of polynomials። ቀንሰን የምናገኘው f of x minus g of x of polynomials። ኦኬ ሁለት ፖሊኖሚያሎችን ቀንሰን የምናገኘው f minus g of x ዛሬ ጉንፋን ይዞናል። f minus g of x የምንለው ይሄ ደግሞ ዲፍረንስ ፈልጉ። ኦኬ ዲፍረንስ ነው የምንለው ልዩነት ማለት ነው። የሁለት ፖሊኖሚያሎች ልዩነት። ይሄ it can be g minus f of x ግን ውጤታቸው የተለያየ ነው ኮሚታቲቭ ስላልሆነ። ይሄ ደግሞ ሁለት ፖሊኖሚያሎችን f of x times g of x ኦኬ የሁለት ፖሊኖሚያሎችን ብዜት ስንፈልግ which we call f times g of x ይሄ ደግሞ ፕሮዳክት ይባላል። ኦኬ ፕሮዳክት ኦፍ ፖሊኖሚያልስ እንላለን። then አራተኛው ኦፕሬሽን f of x divided by g of x ወይም ማካፈል ማለት ነው። ኦኬ this is equal to f over g of x ይሄ ደግሞ ኮሸንት ፈለገ ኮሸንት ፕላስ ብዙ ጊዜ ሪማይንደር ቀሪ አለ። ኦኬ ቀሪ አለ። ዛሬ የምናየው ምናልባት ሁለቱም በአንድ ቪዲዮ መደመርና መቀነሱን በአንድ ቪዲዮ ከዛ ማባዛትና ማካፈሉን ደግሞ በሌላ ቪዲዮ እናያለን። ይሄን ለማየት ሲምፕሊ የሚያስፈልገን ኤግዛምፕል ነው። አሁን እዚህ መረሳት የሌለበት ነገር ሰም ኦፍ ፖሊኖሚያል ስንፈልግ f of x plus g of x is equal to f plus g of x is equal to sum ስንል አሁን መጀመሪያ የነበረን ዲግሪ ኦፍ ዲስ ፖሊኖሚያል ይኖረናል። የድምሩ ዲግሪ ሁል ጊዜ ትልቁን ዲግሪ ነው የምንወስደው። ኦኬ ትልቁን ዲግሪ ነው የምንወስደው። የf of x ዲግሪ የሚበልጥ ከሆነ የf of x ዲግሪ የሰሙ ዲግሪ ይሆናል። የg of x ዲግሪ የሚበልጥ ከሆነ የሰሙ ዲግሪ የg of x ዲግሪ ይሆናል። የሁለቱ ዲግሪ እኩል ከሆነ ደግሞ ያው ዲግሪው በዛው ይቀጥላል ማለት ነው። ዲፈረንስ ላይ ይሄ ላይሆን ይችላል። ዲፈረንስ ላይ የf of x ዲግሪ ከg of x ዲግሪ ጋር እኩል ከሆነና ተቀናንሶ ያ ኮኤፊሽንታቸው እኩል ሆኖ የሚጠፋ ከሆነ ዲግሪው ከf of x ከg of x የተለየ ሊሆን ይችላል። ፕሮዳክት ላይ ደግሞ ዲግሪው ኦኬ f of x ዲግሪ የሆነ ዲግሪ 3 ቢሆን g of x ዲግሪ 4 ቢሆን ፕሮዳክት ላይ ዲግሪ ስንወስድ የዚህን ዲግሪ ስንወስድ ድምሩ ነው የምንወስደው። ኦኬ ዲግሪ ኦፍ f of x ፕላስ ዲግሪ ኦፍ g of x ነው የምንወስደው። እዚህ ጋር ደግሞ ስንመጣ f of x divided by g of x ስንል እዚህ ጋር ከነዚህ ሁሉ ለየት የሚያደርገው እነዚህ ሁሉ ኦፕሬሽኖች ዶሜናቸው ሴት ኦፍ ሪል ነምበርስ ሲሆን ይሄኛው ግን የዚህ ዶሜን ግን g of x should be different from 0 ለዜሮ መካፈል ስለማይችል አንድ ቁጥር g of x should be different from 0። እዚህ ጋር የዚህ ዶሜን የዚህ ዲግሪ የሆነ ቁጥር ይኖራል። እዚህ ጋር የምናገኘው ዲግሪ እዚህ ኮኤፊሽንት ላይ እዚህ ዲቪዥን ላይ የምናገኘው ዲግሪ ኦኬ ዲግሪ ኦፍ f ማይነስ ዲግሪ ኦፍ g ኦኬ ቀንሰን የምናስቀምጠው
ቀንሰን ነው የምናስቀምጠው። እንዴት እንደዚህ ይሆናል የሚለው እንግዲህ በምሳሌዎች እናያለን። ኤግዛምፕል 1 ኦኬ addition of polynomials determine the sum of ድምር sum of the following polynomials. f of x is equal to 6x the power of 4 plus 3x the power of 3 minus x squared plus 7x minus 4. And g of x is equal to 3x cubed plus 5x minus 5x squared minus 5x plus 6. Then sum ፈልጉ ከተባልን f plus g of x ነው ፈልጉ የተባለው። ይሄ ደግሞ by definition እንዴት ነው? f of x plus g of x ኦኬ ሶ ይሄ ማለት ደግሞ ቦታ እንዲነቃል እዚህ ጋር እንትን እንበል። ይሄ ፖሊኖሚያል ሲደመር ይሄ ፖሊኖሚያል ማለት ነው። መጀመሪያ እንደ ብራኬት ሁለቱም ፖሊኖሚያሎች እናስቀምጣለን። 6x the power of 4 plus 3x the power of 3 minus x squared plus 7x minus 4. This is f of x plus ቀጣዩን ፖሊኖሚያል in the bracket እናስቀምጣለን። So 3x the power of 3 okay plus 5x the power of 2 minus 5x minus 5x plus 6 okay plus 6 ሁለቱን አስቀመጥን። ኦኬ ሁለቱን አስቀመጥን። minus 6 እዚህ ጋር አለች። ኦኬ here we have plus 6 አለ። ኦኬ full ሶ ይሄን ካስቀመጥን በኋላ አሁን እንበትናለን። ኦኬ እንበትናለን ማለት ከብራኬት አውጥተን እንለቃለን። ኦኬ ከብራኬት ስናወጣው this is going to be ኦኬ actually እዛም እንዳለ መስራት ግሩፕ ማድረግ ትችላላችሁ። ግን እዚህ ጋር ያለችው ኮኦፕሽንት እዚህ ጋር ያለችው ኦፕሬሽን አንዳንዴ ኔጌቲቭ ኦር ማይነስ ስለምትሆን መበተን አስፈላጊ ነው። so 6x the power of 4 plus 3x the power of 3 minus x squared plus 7x minus 4 plus 3x the power of 3 plus 5x the power of 2 minus 5x plus 6 ብራኬት ብቻ ነው የከፈተው። ኦኬ ብራኬት ብቻ ነው የከፈተው። ከዚህ በኋላ ላይክ ተርሞች መሰብሰብ እንጀምራለን። ላይክ ተርሞች ማለት the same power ያላቸው እንሰበስባለን። አሁን በዚህ በኩል we do have x the power of 6 times x the power of 4 በዚህ በኩል ሌላ x the power of 4 የለም። ስለዚህ ብቻውን እናስቀምጣለን ማለት ነው። 6x the power of 4 ብቻውን አስቀምጠን ኦኬ ፕላስ ቀጥሎ ያለን ተርም x the power of 3 የያዘ ነው። 3x the power of 3 ስለዚህ እዚህ ውስጥ እንፈልጋለን። እዚህ ጋር 3x the power of 3 አለ። ኮኤፊሽንቱ አይደለም x the power of 3 መኖሩ ነው። ስለዚህ ሁለቱን አንድ ላይ 3x the power of 3 ኦኬ 3x the power of 3 plus 3x the power of 3 ደምረን ለማስቀመጥ አንድ ላይ እናስቀምጣለን። ሶ እነዚህን ወስደናል ማለት ነው። ፕላስ ቀጣዩ ዲግሪ x the power of 2 ነው። x the power of 2 በኔጌቲቭ እዚህ አለን፣ እዚህ ደግሞ በፖዚቲቭ አለን። ሁለቱን እንደምራለን ማለት ነው። ኢን ዘ ብራኬት ከፈለግን ኔጌቲቭ x ስኩዌርድ ፕላስ 5x ስኩዌርድ ኦኬ ውጤታቸውን ቁጭ ለማድረግ ኦኬ ቀጣዩ አንድ ፓወር ያለው x the power of 1 የሆነ 7x የሚል ተርም አለን። እዚህ ጋር ደግሞ ኢንተርምስ በx ኔጌቲቭ 5x አለ። አሁንም ሲደመር 7x ማይነስ 5x ኦኬ ጉድ። ቀጣዩ እዚህ ጋር ያለን ኮንስታንት ተርም ነው፣ ኔጌቲቭ 4 ነው። እዚህ ጋር ያለን ደግሞ 6 ነው። ስለዚህ ሲደመር እንልና ብራኬት ውስጥ ኔጌቲቭ 4 ፕላስ 6 በቃ አሁን ያላሰምርንበት ያ ማለት ያልነካነው ተርም የለም። ሁሉንም ከስር አስምረን ከስር የምናሰምረው ለጥንቃቄ ሁሉንም መንካታችንን ለማየት ነው። ኦኬ ያልተነካ ተርም የለም። ጉድ። ስለዚህ ምንድነው የምናደርገው? አሁን ድምሮቻቸውን እናስቀምጣለን። ኦኬ ላይክ ተርሞችን ሰብስበናል። ስለዚህ this is x 6x the power of 4 plus ይሄ ሁለቱ ሲደመር 6x the power of 3 plus or minus አሁን እዚህ ኔጌቲቭ this is negative x the power of 2 5 times x the power of 2 እቺ አንድ ስለሆነች ሶ ተደምሮ የሚተርፈን 4x the power of 2 ተርፈናል።
ኦኬ እዚህም ጋር ያለንን ኦፕሬሽኑን ውስጥ እንሰራለን። 7x minus 2x 5x is 2x እዚህ ጋር negative 4 plus 6 is 2 ይሄ ምንድን ነው? this is the sum. okay this is the sum. this is equal to f plus g of x. okay this is the sum of the two polynomials. okay በደንብ ስንለማመድ በቀላሉ እንሰራለን። በደንብ ስንለማመድ እንደዚህ እያወረድን እንሰራለን። ኦኬ እንዲህ ቁልቁል አድርገን እንደዚህ አድርገን ያው ይሄ 6x the power of 4 እዚህ 3x the power of 3 አለን 3x the power of 3 አለን plus 6x the power of 3 ኦኬ በደንብ ስንለማመድ እዚህ ኔጌቲቭ x አለን እዚህ 5x ስኩዌር አለን ሁለቱን ስንደምር 4x ስኩዌርድ እዚህ ኔጌቲቭ 5x አለን እዚህ 7x አለን ድምራቸው 2x ኦኬ ፕላስ እዚህ 6 አለን እዚህ ኔጌቲቭ 4 አለን ሶ 2 እንደዚህ ማድረግ በደንብ ስንለማመድ እንሰራለን። ግን በእናንተ ደረጃ እንደዚህ እየበተናችሁ ብትሰሩ የተሻለ ነው። አይ ሆፕ ከዚህ እንደ ኦፕሬሽን አዲሽን ኦፍ ፖሊኖሚያልስ እንዴት እንደሚሰራ እንደተረዳችሁ ገነዘባለሁ። ግን አንድ ኤግዛምፕል እንጨምርና ወደሚቀጥለው እንሄዳለን። ኦኬ ቀጣዩን እንመልከት። g of x is equal to negative 3x cubed plus 4x squared minus 2x plus 6 and h of x is equal to 5x squared plus 2x minus 7. አሁን ዲተርሚን አድርጎ የተባለው g plus h of x ይሄን ነው ዲተርሚን አድርጎ የተባለው። ይሄ ደግሞ by definition g of x plus h of x. okay g of x plus h of x. so g of x ይሄ ነው። ኦኬ ይሄ እንዳለ እናስቀምጣለን። ይሄ እንዳለ ስናስቀምጥ እንደዚህ ይሆናል። ኦኬ ኔጌቲቭ 3x the power of 3 plus 4x squared minus 2x plus 6 in the bracket plus 5x the power of 2 plus 2x minus 7 in the bracket. እዚህ ጋር መረሳት የሌለበት ነገር አለ። መረሳት የሌለበት ነገር የሁለቱንም ዲግሪ እንዲ ኦኬ የሁለቱንም ዲግሪ እንዲ አሁን ዲግሪ ኦፍ ዲስ ኦኬ የዚህ ዲግሪ ስንት ነው? የዚህ ዲግሪ ኦኬ የዚህ ዲግሪ ስንት ነው? ኦኬ ዲግሪ የዚህ ዲግሪ 3 ነው። የዚህ ዲግሪ ስንት ነው? 2 ነው። ኦኬ 2 በኋላ የጂ ፕላስ ኤች ኦፍ ኤክስ ዲግሪ ደግሞ እንመለከታለን። ሶ ከዚህ በኋላ ምንድነው የምናደርገው? ይሄን እንበትናለን። ኔጌቲቭ 3x the power of 3 plus 4x squared minus 2x plus 6 plus 5x squared plus 2x minus 7. ከዚህ በኋላ ምንድነው የምናደርገው? ላይክ ተርሞችን ግሩፕ እናደርጋለን። በዚህ በኩል ትልቁ ኔጌቲቭ 3x the power of 3 የሚለው ተርም ነው። ትልቅ ፓወር ያለው በዚህ በኩል ነው። ሶ ዛት ብቻውን ይቀመጣል። ኦኬ 3 then plus ለዚህ አጣማሪ ካለ 4x the power of 2 ይሄው አለን። ኦኬ ፕላስ 5 ኦኬ 5x the power of 2 then ይሄው እዚህ ጋር 2x አለን። here we have 2x plus negative 2x plus 2x ኦኬ ሁለቱን ወሰድን። then 6 and 7 plus 6 minus 7 ኦኬ then ያልዳሰስነው ያልነካነው የለም 6 እና 7። ስለዚህ ይሄ ድምር ይሄ f plus g of x እንዴት ይሆናል? ኦኬ f plus g plus h of x g plus h x እንዴት ይሆናል? ኔጌቲቭ 3x squared x cubed plus 4x squared plus 5x squared is 9x squared. again እዚህ ጋር ያለን እንድምር እናያለን። ሁለቱ ተደምሮ 0 ነው። ስለዚህ መጻፍ ያስፈልጋል። the next is minus 1 okay minus 1 ስለዚህ ድምሩ ይሄ ነው። አሁን what is the degree of the sum? okay degree of the sum 3 አይደል? 3 what is the leading coefficient of the sum? leading coefficient okay ዲግሪውን የያዘው ማለት ነው። ዲግሪውን የያዘው ኮኤፊሽንት ኔጌቲቭ 3 ነው። አሁን ስንነሳ ምን ብለናል? ሰም ከሆነ ድምር ከሆነ እና የኤፍ ኦፍ ኤክስ ኦር የጂ ኦፍ ኤክስ
ዲግሪ የሆነ ቁጥር የኤች ኦፍ ኤክስ ዲግሪ 2 የዚህ 3 ነው። ስለዚህ ድምሩ ትልቁን ዲግሪ ነው የሚይዘው ብለናል። ሶ ይሄው ትልቁ ዲግሪ ሊዲንግ ኮኤፊሽንቱም ይሄ ነው። ሊዲንግ ኮኤፊሽንቱ ሊቀያየር ይችላል። ሶ ይሄ እንግዲህ ስለ አዲሽን ኦፍ ፖሊኖሚያልስ ኦር ዲተርሚኒንግ the sum of polynomials ነው። ቀጥሎ የምንመለከተው ደግሞ determining the difference between two polynomials. Okay, now subtraction of polynomials, determine the difference of the polynomial functions. Okay, እዚህ ጋር polynomial function h of x is equal to 3x cubed plus 5x, okay, 5x squared minus 5x plus 6 አለ። እዚህ g of x 6x the power of 4 plus 6x the power of 3 plus 4x squared plus 2x plus 2 አለ። አሁን ዲተርሚን አድርጎ የተባልነው ምንድን ነው? the difference between h and g, h minus g of x, which is by definition h of x minus g of x. ስለዚህ h of x እንጽፋለን፣ ከዛ g of x እንቀንሳለን። ይሄ እንጽፋለን። so this is 3x the power of 3 plus 5x squared minus 5x plus 6, okay, minus in the bracket ይሄን በሙሉ እንጽፋለን። 6x the power of 4, okay, 6x the power of 4 plus 6x cubed plus 4x squared plus 2x plus 2, okay. እቺ ኔጌቲቭ ሳይን ኦኬ፣ እቺ ኦፕሬሽን ለሁሉም እናደርሳለን። so 3x cubed plus 5x squared, okay, minus 5x plus 6 አለን። ከዛ this is minus 6x the power of 4, እቺ ማይነስ አሁን minus 6x the power of 3, okay, minus 4x squared minus 2x minus 2, okay. ከዛ በኋላ ላይክ ተርሞችን ግሩፕ እናደርጋለን። የመቀነስ ቢሆን ላይክ ተርሞችን ግሩፕ እናደርጋለን። ትልቁ ፓወር አሁን ይሄ ነው። ትልቁ ፓወር ሊዲንግ ፓወር ይሄ ነው። ዲግሪው ይሄ ነው። ስለዚህ ይሄንን የሚቀነስ የለውም። ከፊት አምጥተን እንደዚህ እናስቀምጠዋለን። ብቻውን ተቀመጠ። then ፕላስ ከዚህ ላይ ይሄን ቀንስ ነው አይደል? ላይክ ተርሞቹ in the bracket 3x cubed minus 6x cubed, okay, ይሄን ወሰድን። ቀጣዩ ያለን ፕላስ 5x squared, okay, በx squared ያለ እዚህ this is 4x squared አስቀመጥን። ይሄን ወሰድን ማለት ነው። ቀጣይ ይሄን ወስዳለን፣ ኦኬ፣ ላይክ ተርሞች ስለሆኑ ፕላስ ኔጌቲቭ 5x minus 2x, ኦኬ፣ ወሰድን። ከዛ የቀረን ኮንስታንት ተርም ነው። ይሄን መደመር ነው። ፕላስ 6 minus 2፣ ኦኬ፣ አስቀመጥን። ሶ ግሩፕ አደረግን። አሁን ላይክ ተርሞችን እንቀንሳለን ማለት ነው። ኦኬ፣ ኦፕሬሽናችን መቀነስ ነው። ሶ this is equal to negative 6x the power of 4፣ ይሄ ሲቀነስ ስንት ነው? minus 3x the power of 3፣ ይሄ ሲቀነስ ስንት ነው? ፕላስ ኦኬ x squared፣ ይሄና ይሄ ስንት ነው? negative 7x፣ ከዚህ ላይ ይሄ ሲቀነስ ፕላስ 4፣ ኦኬ። this is equal to f not f h minus g of x, f minus g of x. good. አሁን ማየት ያለብን ምንድን ነው? what was the degree of this polynomial? የዚህ ዲግሪው ማን ነው? ኦኬ፣ ዲግሪ is 3። ሊዲንግ ኮኤፊሽንታችንም 3 ነው። የዚህ ዲግሪ ስንት ነው? የዚህ ዲግሪ 4። ኦኬ፣ የዚህ ዲግሪ 4 ነው። ሊዲንግ ኮኤፊሽንታችን 6 ነው። ኦኬ፣ ናው h minus g of x ላይ ስንመጣስ፣ እዚህ ጋር ስንመጣ ዲግሪያችን ስንት ነው? ዲግሪያችን yes it is 4 still 4። ሊዲንግ ኮኤፊሽንታችን ኔጌቲቭ 6 ነው። አሁን in this case ሊዲንግ ኮኤፊሽንቱ የዚህኛው ሊዲንግ ኮኤፊሽንት የቀረበት ዲግሪውም ትልቅ ሆኖ የቆየበት ምክንያት እዚህ ጋር የነበረው ፖሊኖሚያል ፈንክሽን ዲግሪው ከዚህኛው ስላነሰ፣ ኦኬ፣ ዲግሪውን የያዘው ተርም አልተቀናነሰም ማለት ነው። ይሄ ሁልጊዜ አይሆንም። አንዳንድ ጊዜ ዲግሪው ሎወር የመሆን፣ ኦኬ፣ የዲፍረንሱ ዲግሪ ሎወር የመሆን እድል አለው። በሰም ጊዜ ዲግሪው ከፍ ብሎ ነው የሚቀመጠው።
unless የሳይን ልዩነት ከሌለ። አሁንም now we are supposed to determine the difference between the two. By the way, specify ካልሆነ በስተቀር እንዳትሳሳቱ። እንደዚህ ተብሎ ካልተሰጣችሁ f minus g of x ተብሎ ካልተሰጣችሁ በስተቀር ዲፍረንስ ስፔሲፊካሊ መፈለግ አይቻልም። ምክንያቱም the difference can be g minus f of x እንደዚህም ሊሆን ስለሚችል ሁለቱ ደግሞ የተለያየ ውጤት ነው ያለው። አሁን እኛ የምንፈልገው ይሄንን ነው የምንፈልገው። ኦኬ ሶ ፈንክሽኖቻችን እንመልከት። f minus g of x ኦኬ f minus g of x ፈንክሽኖቻችን እንመልከት። this is f of x minus g of x by definition እዚህ ጋር ምንድነው 5x cubed plus 4x the power of 6 minus 3x the power of 2 plus 4 ፕሮፐርሊ መቀመጥ ያለበት ሊዲንግ የሆነው ተርም ከፊት መምጣት አለበት። ይሄ ትልቅ ፓወር ያለው ይሄ ስለሆነ እንደዚህ ቢሆን ኦኬ ተመሪ ይመረጣል። 5x the power of 3 minus 3x the power of 2 plus 4 so የዚህ ዲግሪ ስንት ነው? የዚህ ዲግሪ it's 6 ሊዲንግ ኮኤፊሺየንቱ ደግሞ 4 ነው። የዚህ ዲግሪ ስንት ነው? 6 ነው። የዚህ የጂ ኦፍ ኤክስ ሊዲንግ ኮኤፊሺየንቱ 4 ነው። ኦኬ ሶ እንመልከት። እሺ እንደዚህ ካልን f of x minus g of x ነው። this is f of x 4x the power of 6 plus 5x the power of 3 minus 3x the power of 2 plus 4 this is f of x minus in the bracket g of x actually 4x the power of 6 minus 6x the power of 3 plus 2x the power of 2 minus 4x plus 2 is g of x. አሁን ከብራኬት እንበትናለን። ኦኬ ከብራኬት እንበትናለን። this is 4x the power of 6 plus 5x the power of 3 minus 3x the power of 2 plus 4 minus በዚህ በኔጌቲቭ እናባዛለን። this is 4x the power of 6 ይሄ በዚህ ሲባዛ ፖዚቲቭ ይሆናል። 6x the power of 3 ይሄ በዚህ ሲባዛ ኔጌቲቭ 2x squared ይሄ በዚህ ሲባዛ plus 4x minus 2 then ላይክ ተርሞችን ግሩፕ እናደርጋለን። ተመሳሳይ የሆኑትን ግሩፕ እናደርጋለን። አሁን x the power of 6 እዚህም ጋር አለን so that 4x the power of 6 minus 4x the power of 6 ብራኬት ውስጥ እናስቀምጣለን። ሲደመር 5x the power of 3 x the power of 3 በዚህ በኩል አለ yes plus 6x the power of 3 okay again ሲደመር okay negative 3x the power of 2 በዚህ በኩል አለን አይደል okay minus 2x the power of 2 so እዚህ ያለን ኮንስታንት ተርም ነው። እዚህ ጋር ግን ከኮንስታንት ተርም በፊት አለን so 4x alone okay plus እቺ 4 minus 2 ጨረስ okay so ይሄን ምንድነው የምናደርገው? this is 4 minus 2 plus 4 minus 2 okay this 4 minus 2 ስለዚህ እዚህ ጋር 4x the power of 6 እና 4x the power of 6 ጠፋ 0 ሆነ so we don't need to write 0 አንጽፍም እንቀጥላለን። እዚህ ጋር 5x the power of 3 እና 6 the power of 3 this is 11x the power of 3 እዚህ ጋር minus 3x squared minus 2x squared minus 5x squared እዚህ ጋር we do have 4x alone okay so plus the difference here is 2 ይሄ ምንድነው? f minus g of x is equal to okay f minus g of x is equal to 11x cubed minus 5x squared plus 4x plus 2 okay የዚህ ዲግሪ ስንት ነው? okay ዲግሪው ስንት ነው? ዲግሪው it's 11 ዲግሪው ስንት ነው? 3 sorry leading coefficient it's 11 okay ዲግሪውን ሊድ የሚያደርግ ከዲግሪው ፊት ያለው ኮኤፊሽንት or ትልቁን ተርም የያዘ ማለት ነው። ትልቁ ተርም ውስጥ ያለው ማለት this is 11 this is 3 እዚህ ጋር ዲግሪው ስንት ነበር? የሁለቱም ዲግሪ 6 ነበር። እንደገና ሊዲንግ ኮኤፊሽንቶቻቸው ተመሳሳይ ነበር። የሰራነው ኦፕሬሽን መቀነስ ነው። ስለዚህ ይሄ ተጠፋፋ ማለት ነው። ይሄ ተጠፋፋና the next degree okay the next lower degree of the difference እንዲሆን ሆነ ማለት ነው። እንግዲህ ከሀቲው ጋር ሲሄዱ ቀና ነው መንገዱ።
አሃቲዩብ ያግዛል፣ አሃቲዩብ ያስተምራል። ነገር ግን እንደዚህ አሁን ማቴማቲክስ ቱቶሪያሎችን በምትከታተሉ ጊዜ አብራችሁ እየጻፋችሁ አብራችሁ እየሞከራችሁ ቪዲዮውን እያቆማችሁ በራሳችሁ ትንሽ ስቴፕ እየሄዳችሁ እርማት እንድታዩ ጠይቃለሁ። አሃቲዩብ ላይ ሰብስክራይብ አድርጎ አሃቲዩብ 24 የሁልጊዜ አጋራችሁ ማትስ፣ ፊዚክስ፣ ኬሚስትሪ ለ9ኛ እና ለ10ኛ ክፍሎች በ2016 ዩቱብ ላይ ገብታችሁ አሃቲዩብ 24 ብላችሁ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ ፖሊኖሚያልን ማባዛትና ማካፈል እንዴት እንደሚሰራ እናያለን። መልካም ጊዜ